በምስራቅ ባደዋቸው ይባላል ባህኑ ግዜ በዚያ ማህበረሰብ ውስጥ ነው የተወለድኩት። በ1942 ዓመተ ምህረት እንደተወለድኩ ነው የተነገረኝ። ስለዚህ የልጅነት ያው አስተዳደጌ እኔ ከወላጅ አባት እናት ጋር አላደኩም። ወላጅ አባቴ ገበሬ መሆን ስላልፈለጉ ወደ ውትድርና ዓለም ገቡ። መጀመሪያ ክብር ዘበኛ፣ ከዚያም በኋላ ወደ ፖሊስ ሰራዊት እና ብዙ ቦታዎች ኖረዋል። ግን እስከ ጡረታ እድሜ የዘለቁት ድሮ ገሙጎፋ ጠቅላይ ግዛት በሚባለው ነው እና እኔን እናታቸው ማለት አያቴ ለብቻቸው ነው ስለሆኑ ልጆቻቸው በሙሉ ወደ ከተሜነት ስለወጡ ስላስቸገረዋቸው እንደኔ አይተሽ እናሳድግ ተብሎ ለአያቴ ተሰጥቼ ነው ባላገር የቀረሁት። ማለት ይከሰሳሉ ጭቀምና የሚባል ክስ ነበረባቸው ፍርድ ቤት እንዲሆናል እንዲዘርፋል የሚባል በዚያ ክርክር ላይ ለክርክር አንዱ አደባባይ ውሎ ሲመጡ ተወልጄ አገኙ። በዚህ ነው በየነ የተባለ ለእሳቸው ነበር የተፈረደው በዚያ በፍርድ ቤት በነበራቸው ጉዳይ። ስለዚህ በየነ የተባለው እንዲሁ ዝም ብሎ ስሙ አጠራሩ ደስ የሚል ሳይሆን በምክንያት ነው። አዎ ለእኔ የተፈረደልኝ ለማለት የወጣልኝ ስም ነው። ለትምህርቴ በጊዜ በልጅነቴ እንዲገባ ምክንያት የሆኑኝ የአባቴ ሶስተኛ ታናሽ ወንድም አሉ፣ አዝማች ደሳለኝ ይባላሉ። እሳቸው ያኔ ወንጌላዊ ሆነዋል። የሰባተኛ ቀን አድቬንቲስት ለሚባለው የፕሮቴስታንት ቤተክርስቲያን እሳቸው ወንጌላዊ ሆነዋል። በዛ አማካኝነት ኩየር አድቬንቲስት አዳሪ ትምህርት ቤት አስገቡኝ፣ እዚህ ሻሸመኔ አጠገብ ያለው። ስለዚህ ስምንተኛ ክፍል የጨረስኩት እዚያ ሰባተኛ አድቬንቲስት ኮሌጅ ይባላል። አሁን እዚያ ነው። እዛ ዶር አድሮ የምትማሪበት ነው እና ግን ስራ ደግሞ ትሰሪያለሽ። ለ15 ብር ከ80 በላይ ውጤት ላመጡ ተማሪዎች፣ የድሃ ተማሪዎች ተብሎ ድሃ ነኝ ብሎ አስመስክሮ ለሚመጡት እሷ ትሰጣለች 15 ብር። ስለዚህ አፄ ግላውዲዮስ እዚያ አዳማ ናዝሬት እዚያ ነበረ መደቤ። እዚያ መጣው በዛቸው 15 ብር ባጀት ሁለተኛ ደረጃን ተማርኩ። ልሻለሁ በቂ ነው እንጂ ወቅቶም ይተርፋል። የህብረተሰቡን ኑሮ ከታች የገበሬ ህይወት ምን ይመስላል ከምለው አንስቶ የማወቅ ችግሮቹንም ደስታዎቹንም ሁሉንም የማወቅ እድል አጋጥሞ ነው ያደግኩት። የከተማውንም የባላገሩንም ህይወት አውቄ ነው ያደግኩት ማለት ነው። የኃይለ ሥላሴ መንግስት ሊወድቅ ሌላ እንትን ሊመጣ ቴንሽን፣ በጣም ኃይለኛ ቴንሽን የነበረበት ዘመን ነበረ ማለት ነው። የዛን ጊዜ ነው የተዋወቅ ነው። እሱ የመጨረሻ ዓመት ተማሪ ሆኖ እኔ ደግሞ ኮመርሻል ስኩል፣ እኔም ወደ መጨረሻው አካባቢ ሆኜ ማለት ነው። የተሻለ ኑሮ መኖር የሚለው ነገር አእምሮ ውስጥ አለ ሁሉ ጊዜ፣ ከአካባቢው ተሽዬ መገኘት አለብኝ የሚል። ስለዚህ እንግዲህ እንትኔ ወደ ሳይንስ ነው ከዝንባሌ ይሄ የሆነው እያለ ሃይስኩልም ስማር በአብዛኛው ሳይንስ ነው ማዘነብ ብለው፣ የቀረውንም ማንበብም ወዳለው ፊክሽን ማንበብ ምን ማንበብ ከራሴ ከትምህርቴ ውጭም ሁሉ ጊዜ በእጄ እንትን አይጠፋም የምነበብ ነገር ይዤ ነው የሚያዩኝ ሰዎች። አንተ ሌላ ጨዋታ አትጫወትም እንደ ምንድን ነው ምናምን ነገር ብቻ የሚሉኝም ጊዜ አለና ስለዚህ አስረኛ ክፍል ሆኜ አንድ ነገር ሆኗል። እዛ አዳማ ትምህርት ቤታችን የሳይንስ ቀን የሚባል የእኛ መምህራን አብዛኛዎቹ ህንዶች ነበሩ እና አንዳንዶቹ ጎበዝ ናቸው። በቃ የሳይንስ ቀን የሳይንስ ክለብ ምን ይባላል እና አንድ ዓመት የሳይንስ ቀን ተብሎ ትልቅ ዝግጅት ተደረገና በዛ ላይ በኢትዮጵያ ውስጥ ሳይንቲስቶች ወይም ስለ ሳይንስ ምሁራን
ከሚባሉት ዶክተር አክሊሉ ለማ የሚባሉ በኢትዮጵያ እንደው ቀዳሚ ሳይንስ ሰው የሚባሉ ሰው ተጋበዙኛ ትምህርት ቤት ስለ ሳይንስ እና ሳቾ ምርምር ምን እኚህ ሰውዬ ይሄ እንዶድን ተጠቅሞ ብልሃርዚያ የሚባለውን በሽታ ለመቆጣጠር ይሄንን በሳይንሳዊ ምርምር ያረጋገጡ ሰው ናቸው። አዲስ አበባ ዩኒቨርሲቲ መምህር ተከታሪ ናቸው። አሁንም በሳቸው ስም የሚጠራ አክሊሉ ለማ ኢንስቲትዩት ኦፍ ፓቶባዮሎጂ የሚባል አዲስ አበባ ዩኒቨርሲቲ አካል የሆነ ተቋም አለ። በሳቸው ስም የሚጠራ እሳቸው መጥተው ያረጉትን ምርምር መንኛ በመገባን ቋንቋ አሸከሩ። ከዚያ የሆነ እንዴ የማልሆንበት ምን ምክንያት አለ? እኔ እሳቸው ያረጉትን አይነት ነው ተመራምሬ ምን ብዬ ያገር በሱ ነው የኔ የወደፊት የሙያ አቅጣጫ የተተከለው ማለት ይቻላል። በ1961 ዓ.ም ተምረት አዲስ አበባ ዩኒቨርሲቲን ሲቀላቀሉ ባንድ ወቅት በአዳማ አጼ ገላውዲዮስ የሁለተኛ ደረጃ ትምህርታቸውን ሲከታተሉ በትምህርት ቤቱ የሳይንስ ክለብ አማካኝነት ተጋብዘው ልምዳቸውን ያካፈሉት ዶክተር አክሊሉ ለማ በወቅቱ ዩኒቨርሲቲን ለመቀላቀል የተዘጋጁትን ወጣቱን በየነን ምን መማር እንዳለባቸው እንዲወስኑ አደረጋቸው። የዩኒቨርሲቲ ህይወትን ሲቀላቀሉም ይህንኑ ምኞት በአእምሯቸው አርግዘው ነበር። በአራት ዓመታት የዩኒቨርሲቲ ቆይታቸውም ውጥናቸውን ወለዱ። ባዮሎጂ ወይም የስነ ህይወት ትምህርት ተከታትለው በ1965 ዓ.ም የመጀመሪያ ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ አግኝተዋል። በወቅቱ አብዛኛዎቹ የአዲስ አበባ ዩኒቨርሲቲ መምህራን የውጭ ሀገር ዜጎች ነበሩ። በወቅቱ ዩኒቨርሲቲው ይህን አሰራር ለመቀየርና የውጭ መምህራንን በሀገር ውስጥ መምህራን ለመተካት በሚተገብረው አሰራር ላይ ፕሮፌሰር በየነ ጴጥሮስ ከነዚህ የመጀመሪያዎቹ መምህራን መካከል ሆነው በመቀጠር የስራ ህይወታቸውን አንድ ብለው ጀመሩ። አዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪን አገኘሁ እና ትምህርት በኢትዮጵያ ውስጥ ይኸው ነው እንግዲህ ከፍተኛ። በዚያም በዩኒቨርሲቲ ውሎዬ ማለት በነበረኝ ውጤት ኦኬ እዚያው እንድቀጠር ተደረጉ። ይሄ ረዳት መምህር ኦር ግራጁዌት አሲስታንት ነው የሚባለው። ያንን በአመቱ ካሉት ምርቋን ውስጥ ከፍተኛ ውጤት ያላቸው የተሻለ ነው ሊያድጉ ብቃት ያላቸው መምህራን ሊወጡ ይችላሉ የሚባሉትን ነው ዩኒቨርሲቲው የሚያስቀረው። እዚህ እዚያው አዲስ አበባ ዩኒቨርሲቲ አሁንም የሳይንስ እዚያው ነው እዚያው አስቀሩኝ። እንግዲህ እንትኔን ረዳት መምህርኛ ጀመርኩ። ከ1967 እስከ 1970 የድህረ ምረቃ ትምህርታቸውን ለመከታተል ወደ አሜሪካ ዊስኮንሲን አመሩ። በውጭ ሀገር ዩኒቨርሲቲ ቆይታቸውም ለትምህርት በሚሰጡት ትኩረት ሶስተኛ ዲግሪያቸውን እዛው አሜሪካ በመከታተል በስነ ህይወት የዶክትሬት ዲግሪያቸውን ተቀበሉ። ዝም ብለህ ነው የምትደርቀው አትሄድ ነው ሁሉ የምለው። አትሄድ የምለው ነገር ሲሰለቸኝ በቃ እኔ ዋሽንግተን ደርሼ ከዚህ ከአማካሪ ጋር ተነጋግሬ የሚሆነውን ኋላ ወስኜ ነግራችኋለሁ ብዬ ነው እኮ የሄድኩት። እና ከዚያ ኋላ የአሜሪካን የኔ አማካሪ እንደገና ሊሰናበት ሄድኩ። ትኬቴን ስጡኝ አሁን እኔ መሄዴ ነው አልኩ። በዚህ ወስነሃል አሁን ተለና ስልክ ደውለው አይሽ ከዊስካንስን መጥቼ ዋሽንግተን ሳርፍ ሆቴሉን እነሱ ናቸው ቡክ ያደረጉልኝ ያስተናግዱት ከፍለው ምን ብለው ሸኝተው ራቱ እንደዚያ ነው። ሆቴል ደውለው የዚህን ልጅ የሆቴሉን እንትን ቢል እንደማንከፍል ወቁ አንከፍልም ብሎ ይነግሯቸዋል። መጀመሪያ ግን ሲሄዱ ሰው እሳቸው እነሱ እንደሚከፍሉ ነው እንደሚከፍሉ ነው ያለ ነው። መጀመሪያ ከኢትዮጵያ ስለር ይቀበሉናል ያስተናግዳሉ ያሳርፉ። ከዚያ ወደ ምንማርበት ኮሌጆች ደግሞ ስንሄድ ይሸኛሉ ወጪ ሁሉ ይችላሉ። አሁን ግን አንከፍልም እንትን እኮ ነው ቅሚዘው እንትን በቀል እኮ ነው። ከዚያ ሳየው ኪሴ ውስጥ እንግዲህ ሶስት ወር ሙሉ ያለ እንትን እኮ የኖርኩ ሰው ያለችኝን ነገር ቆጥሬ ሰጠኋቸው። ኪሴ ውስጥ 100 ዶላር ብቻ ቀረችኝ። ከዚያ ትኬትን ብቻ ሰጭኛል ወሰድኩ።
ወደ እንትኑ አውሮፕላን ጣቢያ ከዋሽንግተን ማከው ሩቅ ነው ወደ 50 ማይል ይሆናል አውቶቡስ ተሰርቆ አውሮፕላን ጣቢያ ወደ አውሮፓ ኦኬ ያኔ በሮም በኩል አርጎ ነው ኢትዮጵያ የነበረ ሮም ላይ ተላናል ከዛ ወደ አዲስ አበባ $100 በኪሴ እና እንድት ሻንጣና እቺ መጀመሪያት ፕሪፍ ኬስ ጣጣም ብዙም የለኝም እና አዲስ አበባ ደረስኩ። ከመምህርነት ህይወታቸው በተጨማሪም ባልተሟላ ቤተ ሙከራ ታግዘው ባለም አቀፍ መድረኮች ላይ ምርምራቸውን አቅርበዋል። በተላላፊ በሽታዎች በወባ በሳምባ ነቀርሳ እንዲሁም በኤችአይቪ ኤድስ ላይ በርካታ ምርምሮችን ከስራ አጋሮቻቸውና ተማሪዎቻቸው ጋር አድርገዋል። ለዚህ ጥረታቸውና ላበረከቱት አስተዋጽኦ የአዲስ አበባ ዩኒቨርሲቲ የሙሉ ፕሮፌሰርነት ማዕረግም ሰጥቷቸዋል። አዲስ አበባ ዩኒቨርሲቲ ውስጥ የኔ ተማሪ የነበረ ልጅ አለሙ አስፋው ይባላል። በነገራችን ላይ መጻፉም ላይ በየነ ጴጥሮስና አለሙ አስፋ ነው ማለት ያው እኔን ስም ከዛች መዘው የኔ ብቻ ያረጉታል እንጂ እና ፈተናዎቹን አይ ነበር የሰልሲ ማምን ፈተናው ጡ ሲባሉም ከዛ ከመተባበሩትም ውስጥ ነበርኩ የሰልሲ ባዮሎጂ ፈተና በማዘጋጀት እና በዛም አካይነት ያሉትን መጻፎች አቃቸዋለሁ አይስኩል ልጆች እንድማሩ በትምህርት ሚኒስቴር ተዘጋጅቱን ዛም ላይ ምን ምን ክፍተቶች እንዳሉት ድክመቶች እንዳሉትም እና ፈተና ለማዘጋጀት መጻፎቹን በሙሉ እንትን በማይበግ ጊዜ አለኝና እሱንም ተመክሮ ጨምሬ የሱን ደሞ ክፍል ውስጥ ገብቶ በማስተማር ከልጆች ጋርም ያለውንም ጨምረን ያዘጋጀ ነው እና ይሄ ደግሞ በጣም ለተማሪዎቹ በተለይ ለኤስኤልሲ ለሚዘጋጁት ጠቃሚ ሆነ መጣቀሻ መጻፍ ሆኖ ብዙዎች እኔን እንግዲህ በዛ እድሜ የነበሩት ሲያገኙኝ እንግዲህ በሱ ፈተና እንደዚህ በሱ እርሶ እንተን እኮ አርጌ አግኝቼ አልፌ ለዚህ በቃው አግኝቼ እንዲሆን ያሉ አንዱ መንገድ ላይ አቁመው ውጭ ሀገርም ሆንኩ እዚህም ከሚያናግሩኝ ምክንያቶች አንዱ እሱ ነው። የዛን ጊዜ ጀምረናል፣ ግን ይህን ያህል ዲፕ ይሄድ ነው ነገር አልነበረም። ከዛ ሲመለስ ወደ 1970 መጨረሻ ነው መጀመሪያ አካባቢ ነው የመጣው። የዛን ጊዜ ሲሪየስ ሆነን መጀመር ወደ ትዳሩ ዓለም መጣ ጀመር። 71 ጥቅምት አካባቢ ተጋባን ማለት ነው። ጋብቻ መሰረትን እኔ ጋብቶኝ ይሻላል የሚለው ጋር ወሰን ታሪካዊ የሆነ ሁሉ ጊዜ እየተጠቀሰ ምኖር እንግዲህ ይወቁልኝ የምትለዋን እችን የምታይል ካርድ ነው የበተን ነው። ታላቅ ይቴ ባለቤት አንዲት ትንሽ ሰፋለች መኪና ነበረችው። በእሷ ማዘጋጃ ቤት ተፈራረም። ማዘጋጃ ቤት ደረጃውን እንዲህ እየወረድኩ አንድ ዩኒቨርሲቲ ጓደኛ የሆነው በየነ ምን ሰራለ አንተ እዚህ ምን ነው የምትሰራው ላል እሱ እየገባ እኔ እየወጣሁ እባክህ ምስት እያገባሁ ነው ዩኒቨርሲቲ ጓደኞችን መኖሪያ ቤት ስላገኘው ደስ ብሎኛልና ነገ በአራት ሰዓት ነው መጣችሁ ሻይ ቡና ታላችሁ እነሱ ቀደም ብሎ በሰጠው አድራሻ ሄደው የት አለ በየነ አይ እዚህ አንድ ነገር አንድ ቃ አመጣለሁ ብሎ ወጣ ብሏል። ለታናሽ ወንድሜ ያለ አሁን ውጭ ሀገር ዋርሶ ነው የሚኖረው። እቺ ጥላ ቢጤ የምትተከለው አለችልም እሷን አርገናል። ውጭ ሳር ነው ምናምን እዛ ቁጭ በል ኮኬ ምናምን የምጠጣውን እንደ የእንት ነው ቢራ የታረኛን ጠርቶ እሱ እንዴት ደን አይ መጣው ብሏል። እኛ መዘጋጃ እያለን ነው እንጂ እሱ ቀድሞ መጡ። በኋላ ጨርሰን እንግዶች ቤት ጠብቁኛል ብያቸው ቶሎ ተጣድፈን ተመለስ ስንመጣ አንዲት መኪና ውስጥ እንደው ማን ያማቼ ቢፕ ቢፕ አርገ ባክቶ ቢፕ ታርከ አለና ወርጀ እንዴ ስወጣ አተ ምንድነው ምትሰራደ ይሉኛል። ምን ያው አንተ ከተማው ሲጠፋም ቢራ ገዛው ልጠጣል እንጂ ስንት ነው 500 ብር ነው ያጠፋሁት እንዴ አምስጥሩንም አላወጣው መሰለኝ። ሽበትም ሳወጣ ራሱን በራስ አይሆን በፊት አውቀዋለሁ። ረጅም ጊዜያችን ነው እንግዲህ በተለያየ መንገድ ነው የማውቀው። በአንደኛ ደረጃ የአዲስ አበባ ዩኒቨርሲቲ የሳይንስ
ኮሌጅ መምህር በመሆኑ እኔም ያው የሶሻል ሳይንስ ስታፍ በመሆነ በዚህ ትዩዩ ስለሆን በዚህ ያውቃለሁ። እጅ አስፈላጊው የተደራጀ ቢሮም ላቦራቶሪ ውስጥም የሚሰሩ ተማሪዎች አሉኝ። እንደዚሁ ለዲዘርቴሽን የሚሆነ መረጃ እዚህ ከአዲስ አበባ ዩኒቨርሲቲ ጋር የማድረግ እንትን ግንኙነት እንዳለ ነው። አንድ እያስተማርኩ ነውም አንድ ኮርስ ትናንትና ጠዋት አንድ ኮርስ ነበረኝ። ለምሳሌ ጠዋት እዛ ሳስተምር ነው ያልኩት። እሱም አዲስ ገቢ ፒኤችዲ ተማሪዎችን እኔን የምተካኝ ሰው እስከሚገኝ ድረስ እሱንም ያው ማለት ራሱ ሜንተሩ የሙያው ፍቅር ሳይሆን ማለት ኃላፊነት ስላለብኝም እያስተማርኩ ነው። በአዲስ አበባ ዩኒቨርሲቲ ኮሌጅ ኦፍ ናቹራል ሳይንስ የሚባለው እሳቸው ደግሞ የባዮሜዲካል ሳይንስ አስተማሪ ሆነው እኔ የባዮሜዲካል ሳይንስ ተማሪ ሆኜ እሳቸው እያስተማሩ እኛ ደግሞ ተማሪ ሆነን ገብተን እንታወቃለን። ሲያስተምሩ እሳቸው እንግዲህ ሳይንስን በደንብ ማስተማር ባለባቸው ልክ ሰጥተውናል፣ እውቀትን ሰጥተውናል። ያ ብቻ ሳይሆን እንግዲህ ከዛ ጀምሮ የነበራቸው ትዕግስትን፣ የሰውን ማንነት አውቀን በሳይንሱም ጎልብተን ጥሩ እውቀትን ገብይተን እንድናድግ አድርገውናል። ለፍትህ ታጋይ መብት አስከባሪ ትውልድ ያፈራ የሰላም ተጠሪ ይህ ነው የእውነት ጠበቃ የህዝብ እንደራሴ የይቅርታ ሙዳይ የማይሽረው ጊዜ። ያደግኩበት ማህበረሰብ የፖለቲካ አይኔን ከፈተው ይላሉ ፕሮፌሰር በየነ ጴጥሮስ። በ1967 የድህረ ምረቃ ትምህርታቸውን ለመከታተል ወደ አሜሪካ ባቀኑበት ወቅት የሰሜን አሜሪካ የተማሪዎች እንቅስቃሴን ተቀላቅለው ነበር። አነባለሁ በተገኘው አጋጣሚ ሁሉ ከራሴ እዚህ እንትን የምንድን ነው የማስተምሩበት ምናምኑ እዛ ላይ ማንበብ የግድ ነው። ቀድሞ መገኘት ማለት አዳዲስ ግኝቶች ምንድን ናቸው፣ ሳይንሱ አዲሱ ምን ይላል ብሎ ዝም ብሎ ቴክስቡክ አንድ ምንድን ነው ዛሬ 10 ዓመት የተጻፈውን ብቻ እንትን እያልኩ ማስተምር ሰው አይደለሁም። እኔ ሁሉ ጊዜ አዲስ ነገር አሁን በዚህ ዓመት ያስተማርኩትን ለሚቀጥለው የድሮኑ አሮጌ ምንድን ነው የሚባለው ማስታወሻ ሞም ኖት እሱን ብቻ ይዤ አይደለም የምገባው፣ አዲስ ነገር መጨመር አለብኝ። አምና ባልኩት መካከል አሁን አዲስ ምክንያቱም ሳይንስ በየቀኑ ስንት ነገር አዳዲስ ግኝት አለ። እንዴት ልበልጽግ፣ እንዴት ላግኝ ገንዘብ፣ እንዴት ምናምን ሳይሆን ሌላ ነበር አቴንሽናችን። እና ሰርጋችንም የዛ ነው አይነት ነው፣ ምንም እንትን የለም። እንግዲህ ያው በስርዓቱ ሽማግሌ ተልኮ ሁለት ጊዜ ተመላልሰው እንደዚህ አይነት ፈቃድ ከተገኘ በኋላ እኛ በሰርግ በምናምን ራሳችንን እንደማናጨናንቅ ተግባባን። ከዛ በኋላ አንድ ምሳ እኛ ቤት ተደረገ። ከዛ ወደ ማዘጋጃ ቤት ሄድን ከጥቂት ጓደኞቻችን ጋር። ስንመለስ እነሱ የእኔ ቤተሰቦች የሚያስቡት ገና ይሄ ቀለበት ነው፣ ተመልሰን ሰርግ ምናምን ይኖራል ብለው ነበር ፕላን የሚያደርጉት። እኔ ግን ለቅርብ ላክስቴ ለእናቴም ጭምር ነገርኳት፣ አልመለስም ይሄ በቃ እንትን ነው ብዬ። በዛው ሄድን። በየነጋም ትንሽ ነገር ነበር፣ ብዙም ነገር አልነበረም። ለማዘጋጃ ቤት ተፈራረምን። ከዛ በኋላ በቃ መኖር ጀመርን ማለት ነው። ለሁለት ዓመት ገደማም የትምህርት ሚኒስቴር ምክትል ሚኒስትር በመሆን የሽግግር መንግስቱን አገልግሏል። ፕሮፌሰር በየነ ጴጥሮስ ለዚህና ለሌሎች አበርክቶቻቸው የወጡበት የሀዲያ ማህበረሰብ በሀገር ሽማግሌዎች በኩል ላበረከቱት አስተዋጽኦ የብሔሩን ከፍተኛ ማዕረግ ሰጥቷቸዋል። በመምህርነት ዘርፍም በነበራቸው አበርክቶ የዓመቱ በጎ ሰው ሽልማትን በሀገር ውስጥ ከተሰጧቸው እውቅናዎች መካከል የሚጠቀሱ ናቸው። ኮቹኮም ሌሎች አይነቶች አሉ፣ ቫሪያንት አሉ። ያንን ሰርቶ አስቀምጦ ከዚች እየተቆነጠረ ነው ለልጅ የምሰጠው ለባለቤት ምናምን እንደዚህ ሆኖ ከዚህ እንደፈለግክ ብላ ተብሎ ነው የምቀርበው። ይህ እንግዲህ ጮጮ ይባላል እና በአማርኛው ነው ያ። እና በአዲኛ የራሱ ሌላ ቋንቋ አለው። ይሄ እኔ ጋር እንዴት ደረሰ ለምትዩ እንግዲህ ባለፉት ዓመታት
ህዝቡ ውስጥ በስፋት ገባለሁ ማለት በዚህ በዲሞክራሲያዊ ግንዛቤ ለማስጨበጥ ምርጫዎች ሲመጡ ምርጫዎችም ሳይኖሩ ስብሰባዎች በተፈቀደልን ክልል እንጠራለን። ህዝቡ ሲመጣ መስተንግዶ የሚሆን ስጦታ ሁልጊዜ ይዞልኝ ይመጣል። እነዚህ እንግዲህ እናቶች እህቶች አምጥተው ምሸልሙኝ ነው። ይሄ ቤት ውስጥ ያው እንደ አባት አባት ነው፣ እንደ ባልም ባል ነው። ምልሽ ሪስፔክት የምታደርጊው ተከባብረን በፍቅርና በሰላም ከሌሎችም ጋራ ከራሱ ይልቅ ለሰው ማድረግ ነው የሚፈልገው። ጊዜውም አብዛኛው ጊዜ ለሥራ ስለሚሰጥ ቤት ውስጥም ይሄ የተማሪዎች ወረቀት በማረም ሌላ ነገር በመስራት ምንም ብዙውን ጊዜውን በዛ ነው የሚወስደው። ሌላም ለቤተሰቡ የሚያስፈልገውን ጊዜም ይሰጣል እንደ ሁኔታው ማለት ነው። እኛም ይገባናል የሚያደርገው ነገርና እንግባባለን በሁሉም። ኢትዮጵያን ባህል እንዲኖረን አርጎ ያሳደገን አባት ነው ብዬ ነው የማስበው። እሱ የነገረኝ ታሪክ ነው። ልጆች ሆነን ውጪ አብረነው በነበርን ጊዜ ከዛ ስንመለስ ለምንድን ነው ወደዚህ የተመለሳችሁት ብለው ብዙ ሰው ይጠይቁናል እና እሱ ሲናገር እኔ የሀገራችሁን ባህል ኢትዮጵያዊነት ምን እንደሆነ እናንተ ያንን ባህል አውቃችሁ እንድታድጉ ነው የምፈልገው ብሎ ይለን ነበር እና ስለዚህ በጣም ምንድን ነው ሀገራችንን ወደን እንደገና በሀገራችን ውስጥ እንድናድግ ይፈልግ እንደነበረ ነው ማስበው። እንግዲህ ብዙ ቢዚ ነው እንደ ዩኒቨርሲቲ አስተማሪነቱ። ከዩኒቨርሲቲ አስተማሪነት በተጨማሪ ደግሞ የፖለቲካው ሪስፖንሲቢሊቲውም ቢዚ ያደርገዋል። ግን ሌላ ነገር የለውም እና ስለዚህ ቀጥታ ወደ ቤት ነው። ከእኛም ጋር ብዙን ልጅን የማሳደግ ሪስፖንሲቢሊቲ በብዛት እናታችን ላይ ነው ያለው። ግን በሚኖርበት ጊዜ እየገሰጸ እያስተማረ የድሮ ታሪኩን እየነገረን በምሳሌነት እያደረገ እያስተማረ ነው ያሳደገን። ሶስት ህጻናት ያ አንድ የፈረንጅ አግብቶ እሱ አሜሪካ ነገር ነው የተወለደው። እሱን የአንድ ምት ህጻን በእንትን እየገፋን ነው የመጣ ነው። እዚህ ስንመጣ ምንገባበት ጠፋ። ቤት ክራይ የለም። ድሮ የኖርበትን ቤት አስረክቤ ነው የሄድኩት ለክራይ ቤቶች። ስትመጣ እንሰጥሃለን አስረክበ ሄዳ ያሉኝ ሰዎች እዚህ ስመጣ ማናል ያ መጀመሪያ ያለኝም ሰው ቦታው የለም። ሌላውም ብትናገር አይገባውም። ችግር ውስጥ ልጆቼን ከቤት ቤት እዚህ ትናንሽ ሰርቪስ ቢጤ ውስጥ እያያዝኩ ሽንት ቤት በሌለበት ኮርኒስ የሌለበት እና እዚያ ውስጥ እየከተት በጣም ተቸግሬ ነበር። ልጆቼ ደግሞ እንግሊዝኛ ብቻ ነው የሚችሉት ሲመለሱ። ትልቋ ልጅ 8 ዓመት ሁለተኛው 7 ዓመት እድሜ ነው። በአንድ ዓመት ነው ይበላለጡት። ከዚያ መኪና ይዛችሁ መግባት አይቻልም ተባለ። በደርግ ጊዜ ምንድን ነው ማድረጋቸው? እነዚህን ህጻናት የት ትምህርት ቤት ነው ማስገባቸው? ቋንቋ እንግሊዝኛ ምናምን ያስተምሩበትን ብቸግረኝ የአሜሪካን የትምህርት ቤት የሚባለውን ሄድኩ። እንደምንም አሜሪካ ኖር ያለው አንድ የተወለደም ልጅ አለኝ ቢል እንደው ምን ይኖራቸው እንደውም ብዬ ሳየው እንደው በነፃ ግባ ቢባልም ትራንስፖርትም አድርጌ አልችልም። ሳየው አመላለሽም አልችልም ነገር እና እሱ በመጀመሪያው ትልቁ ፈተናዬ ነው። እጅግ ሰፊ መሰረት ያለው የሽግግር መንግስት ለመመስረት በኢህአዴግ የተጠራው ብሔራዊ ኮንፈረንስ ከሚካሄድበት ከአፍሪካ አዳራሽ ነው። ዳግም ለሳይንስና ምርምር ወደ ሩሲያ አቅንተው የነበሩት ፕሮፌሰር በየነ ጴጥሮስ ግንቦት 20 1983 ዓ.ም ዳግም ወደ አገር ቤት ሲመለሱ አዲስ ነገር ጠበቃቸው። በሽግግር መንግስቱ ወቅትም የሀዲያን ህዝብ እንዲመሩ በሀዲያ የሀገር ሽማግሌዎች በሌሉበት ተመረጡ። በዚህ ቅጽበት የፖለቲካ ህይወታቸውን አንድ ብለው በሀገር አቀፍ ደረጃ ጀመሩ። በሽግግር ምክር ቤት ውስጥ የተለያዩ ሀሳቦችን በማንሳት ለሀገር የራሳቸውን አስተዋጽኦ ከአጋሮቻቸው ጋር አበርክተዋል። ፓርላማ ውስጥ ሽግግር መንግስት የተቋቋመው የጥምር መንግስት ነው። ኢህአዴግ ብቻ አይደለም። 87 መቀመጫ ነው የሽግግሩ ፓርላማ የነበረው። እዚያ ውስጥ እኛ በዚያን ጊዜ የደቡብ ኢትዮጵያ ህዝቦች ዴሞክራሲ ህብረት ብለን ደቡብ የተቋቋሙትን የሀዲያ ድርጅት፣ ከምባታ ድርጅት፣ የጌዲዮ፣ የሰዳማ የሚባሉትን አስተባብረን
17 መቀመጫ ነበረን ፓርላማ ውስጥ። እና ወነጉ እንኳን 12 ብቻ ነው ነበራቸው መጀመሪያ ከነሱ ጋር ተደራድሮ የመጡት። እና እንተናችን ዋዛ አልነበረም ማለት ነው። ተጽዕኖ ፈጣሪነታችን ስንት መስዋዕትነት ተከፈለው ለአላፍነት ህዝብ አለብን ብለን ወደ 53 መቀመጫ ይዘን በመድረክ በህብረት ስም ፓርላማ ገባን። ዶክተር መረራና እኔ ነበርን ያኔ አመራር ላይ ነበርነው የህብረቱ። እና እንግዲህ ውግዘት ወረደብን። ፓርላማ እንዴት ትገባላችሁ? ምርጫ ቦርድ ከኢህአዴግ ጋር በመሳተር የእኛን የፌዴራል ፓርላማውን የመቀጣጠር ብቃታችንን ለመሸርሸር ብዙ ጊዜ ሰርቷል። ያም ሆኖ ያለን 270 መቀመጫዎች ዋዛ አይደሉም። 275 እኮ ነው መንግስት ለማቋቋም ያስፈልገው። ስለዚህ 270 መቀመጫ ይዞ ፓርላማ መግባት ኢህአዴግ ወዶ ነው? ይደራደራል። ቅንጅት ሳይገባ እናንተ ምናምን እንደምኛ ኃላፊነታችን ለህዝባችን ራ አድማ ውስጥ የገባ ነው ሜለ ምንን ቆየን። ስለዚህ መድረክ ኦኬ፣ በዚህ ምክንያት ቅንጅትም ተፈረከረከ። ህብረት ብለን ይዘን የቆየነው እሱም ላይ ውስጥ ጭቅጭቅ ገባ። ፓርላማ አትግቡ የሚል ውጭ ሀገር ያለው እዚህ ያለነው ደግሞ ያገኘነውን ይዘን ትግላችንን ፓርላማ ውስጥ ሆነን መቀጠል አለብን የምንል። ስለዚህ በዚህ ጭቅጭቅ ምክንያት ህብረቱም ተዳከመ። ከ83 ጀምሮ ያለው ነገር ያው ሳይታሰብ የመጣ ነገር ነው። ግን እሱም ምንም ነገር እንደ አላደለ እንደ ሳይድ የሚያየው ነገር ስለሌለ በጣም ሲሪየስ ሆነ ማለት ነው። በዛ እና እንዴት ነው ምንድን ነው ማድረግ ያለ ያረገው ነገር ሁሉ አያረካውም። ስለዚህ ሁሉ ጊዜ እንትን ያደርጋል እና በብዙ ቦታ በምናየው በውጭ ውሏችንም በመስሪያ ቤትም በምንም እግዚአብሔር ይመስገን ምልሽ ፍቅር ነው የምናየው እስካሁን ድረስ በሚያደርገው ነገር። እስካሁን ድረስ ከህዝቡ የሚያገኘው ፍቅር በሚገርም ሁኔታ ነው። ለምሳሌ ሰርግ ብትሄጂ አብዛኛው ቦታ ሙሽሮቹን ትተው ካሜራ ወደ እሱ ነው የሚመጣው ምናምን። ብዙ ነገር ሪስፔክት አለ፣ ክብር አለ። እሱ የሚሰጠውን ፍቅር ተመልሶ አግኝቶታል ብዬ ነው የማስበው። እኛ ሁላችንም በምናደርገው ልጆቻችንም ውስጥ ያለው ነገር ይሄው ነው። ስለዚህ እግዚአብሔር ይመስገን ብዙ አልከፋኝም ነው። መታየት ባይሻም ባይፈልግም ክብር አፍ አውጥታ ዛሬ ትመርቀው ሀገር ክብሪውን ክብር ይገባዋልና ለዚህ ታላቅ ፋኖ የአገሬ ወገኑን አደራ ተወጥቷል ከራሱ አስቀድሞ። አስተማሪነት ብዙ ጊዜ እንግዲህ ሰርቬ ማድረግ አስተሳሰብ ይፈልጋል። ለሌሎች አንቺ አንብበሽ ለፍተሽ ያዘጋጀሽው ነገር ለሌሎች ማቅረብ ነው እና እነሱን ደግሞ ሌሎችን ለመጥቀም የሚለው ነገር ስላለ ያንን ፕሪንሲፕሎች ከሱ ነው የተማርኩት። እና መጽሐፍ በጣም አንባቢ ነው። ከዴስኩ ካልጋው ጎን መጽሐፍ አይጠፋም። ቢሮ ሙሉ መጽሐፍ ነው። አይተሹ ከሆነ ቢሮ እንደገና ቤትም እንደዛው ነው። ስለዚህ የማንበብን አስተማሪ የምትሆኝ ከሆነ ደግሞ ፍሬሽ መሆን አለብሽ። ስለዚህ ሁል ጊዜ የማንበብ ፍላጎት ውስጥሽ ሊኖር ይገባል እና እሱን ከእሱ ተምሬያለሁ ብዬ አስባል። ካናዳዊ ነው። እዚህ የጋራ የምንሰራው ፕሮጀክት አለ። ትልቅ ፕሮጀክት ስንት ዓመት እና ምንድን ነው የጋራ ፕሮጀክት ይባላል። እነሱ ይመጣሉ እዚህ አንዳንድ ነገር ለመስራት ምናምን። መጥቶ ምን ይለኛል በየነ ዛሬ እኔ ነኝ አዲስ አበባን ማሳወቅ፣ ዛሬ ማታ አዲስ አበባን ማሳወቅ እኔ ነኝ። አንተ እንደሆንክ ቤት ከዚያ በኋላ ቢሮ ተመልሰ ወደ ጎን አታውቅም አለ። እኔ ነኝ በቃ ምናምን። ምን ችግር አለ እስኪ አንተ የምገባበት ገብቼ መውጣ ያቅተኝ። ትልቅ ሰው ናቸው። በኋላ ይዘው የት ይወስደኛል? ምንድን ነው ወደ ካሳንቺች ዝጉብኝ፣ ዝጉብኝ የሚባል ነገር ታውቂያለሽ? አንድ ጊዜ ትገቢና አንዲት ኩማሪት ቤት ከዚያን ጊዜ ውስኪ አንዷን መለኪያ በአስር ብር መጠጣት ትልቅ ነገር ነው። አንቺ እንግዲህ ወንዶቹ ምዝናኑት አንዱ ከገቡ በኋላ ሌላ እንዳይገባ ይዘጋል በሩ። ዝጉብኝ ይሄ ነዋ። እሱ ከይዞኝ ሄደ። እኔ እንደናለ አላውቅም። ቆይ ሌላም ጋር ያሳየ
እስከዚያ ድረስ ቻሌንጅ አርጎኛል ነው ምልሽ። ለምሳሌ የኢትዮጵያ ሰራዊት የደርግ ጦር ነው ብሎ ይፍረስ የተባለውን ለብቻ ይሞግቻለሁ። ይሄ ሙያ ነው፣ ፕሮፌሽናል ሰራዊት። እኔም እንደ ሲቪል ሰርቫንት ዩኒቨርሲቲ ውስጥ እየሰራሁ ነው የኖርኩት። በግል ወንጀለኞች ካሉ በህግ ትጠይቃላችሁ እንጂ ስርዓቱን ማፍረስ አትችሉም። ኦኬ ብዬ ሞግቻለሁ። በጣም የሚገርመው ተቃውሞ ሲባል ብቻዬን ነው እጄን ያነሳሁት። እዚያ ፓርላማ ውስጥ ኢትዮጵያ ጦር እንዲፈርስ ፈርሶ የኢህአዴግ የህወሓት ተዋጊዎች ናቸው ከኋላ የኢትዮጵያ ጦር ናቸው ተብሎ የተወሰደው አይሆንም ይሄ የሚል አሁን ብዙዎች ሰዎች ሲናገሩ ሰማለሁ። የቀድሞ ሰራዊት አባላትም አሁን ሲናገሩ ምን ስሉ ሰማለሁ። እና እኔ ያንም ታይቶኛል። ብዙ ኮንትሪቢዩት አልካል። ስለዚህ በቃል ምናምን ትይዋለች፣ ግን እሱ እንትን ብዙ የሚቀበለው ነገር አይደለም። ገና መስራት እችላለሁ የሚል ሰው ስለሆነ ደግሞ ፈቃዱን መፈጸም ነው እንግዲህ። ዶክተር አብይ አንድ የፖሊሲ ጥናት ኢንስቲትዩት ውስጥ እንዲያው ብትሆን አስተዋጽኦን ብሰጠን እፈልጋለሁ ብለው ወደ መቼ ነው ወደ አመታ ነው አለፈው። በዚያን ጊዜ ጠይቀውኝ እችን ሀገር ለመቀየር እንሰራለን የሚል ቃልም ገብተናል እኛ ድርጅታችን ስም ማለት ኢትዮጵያ ሶሻል ዴሞክራቲክ ፓርቲ። ከዚያ መንፈስ የወጣ ይሆናል አላደርግም ብሎ ማለት ነው አልፈልግም ምናምን ብል፣ ስለዚህ ግንኙነቱም ጤነኛም እንዲሆን አስተዋጽኦም ማድረግ አስተዋጽኦ ከተፈለገም አደርጋለሁ ብዬ እዛም ማስተባበረው ስራ አለኝ። እዚህ በፖሊሲዎች መንግስት የሚያወጣቸው የተለያዩ ፖሊሲዎች አሉ። ፖሊሲ ክፍተትም ካለ ለእነዚህ ደግሞ የጥናት ላይ የተመሰረተ ምርምር ቤቱ ላይ ነው። ይሄ በምን መልክ በተሻለ መልክ ሊሰራ ይችላል፣ ግብርና ውስጥ ምንድን ነው ድክመቱ፣ ለምንድን ነው ምግብ ራስ የማይቻለው ኢኮኖሚ ውስጥ የሚሉትን የሚያጠኑ ባለሙያዎች ያሉበት ተቋም ነው። አፍ አውጥታ ዛሬ ትመርቀው ሀገር ክብሪው ክብር ይገባዋልና ለዚህ የአገሬ ወገኑን አደራ ተወጥቷል ከራሱ አስቀድሞ። ክብር ይሁን ክብር ለዚህ ቅን አገልጋይ ለታላቅ ሰብአዊ የህዝብ ተሟጋች የእኩልነት አጋጅ ታማኝ ኢትዮጵያዊ። ክብር ይሁን ክብር ይገባዋልና ለዚህ ታላቅ ፋኖ የአገሬ ወገኑን አደራ ተወጥቷል ከራሱ አስቀድሞ። ክብር ይሁን ክብር ለዚህ ቅን አገልጋይ ለታላቅ ሰብአዊ የህዝብ ተሟጋች የእኩልነት አጋር ታማኝ ኢትዮጵያዊ።